ሰላም እንዴት ናችሁ? ዛሬ ደግሞ የምናይ ስለ ፎር ሉፖች ይሆናል ማለት ነው። ባለፈው ስለ ዋይል እና ስለ ዱ ዋይል ሉፖች አይተናል። ፎር ሉፕ ከሁሉም ቀላል ነው ማለት አንድ ጊዜ እስክትረዱት ሊያስቸግራችሁ ይችላል እንጂ ከገባችሁ በኋላ በጣም ቀላል ነው። ፎር ሉፕስ አር ስላይት ሞር ኮምፕሊኬትድ ዛን ዋይል ኤንድ ዱ ዋይል ሉፕስ በት ኦን ዘ አዘር ሃንድ ዘይ ካን ሶልቭ ሞር ኮምፕሊኬትድ ታስክስ ዊዝ ለስ ኮድ ሂር ኢዝ ስኪም ዲስክራይቢንግ ፎር ሉፕስ ኢኒሻላይዜሽን አለ፣ ኮንዲሽን አለ፣ አፕዴት አለ። አፕዴት የሚለው አይትሬሽን ነው ማለት የሚጨምርበት በሁለት ሊጨምር ይችላል ሊጨምር ይችላል በሁለት ሊጨምር ይችላል በሶስት ሊጨምር ይችላል በአንዳንድ ሊጨምር ይችላል። ይሄ አፕዴት የሚባለው ማለት መጨመርም ብቻ ሳይሆን ሊቀንስም ይችላል ብቻ ሌተስ ቫልዩ ማለት ነው። ሉፕስ ቦዲ ይሄ ደግሞ ቦዲ ነው ማለት ነው። እዚህ ጋር ያለው ይሄ ቦዲያችን ነው ማለት ነው። አሁን መጻፍ እንጀምራለን ማለት ነው። መጀመሪያ እችን ፕሮግራም ከማየታችን በፊት ከቀላሉ እንላለን። ስለዚህ አሁን የምንሰራው ፕሮግራም ምንድነው የሚያደርግ መሰላችሁ? አድስ ነምበርስ ስታርቲንግ ፍሮም ከስንት ይጀምራል መሰላችሁ? ከአንድ ይጀምርና ቱ ኤን የምንለው ከዩዘሩ የምንቀበለው ነው። ማንኛውም ቁጥር ዩዘር ያስገባል። ከአንድ ጀምሮ እስከዛ ቁጥር ያሉትን ድምራቸውን እንነግረዋለን ማለት ነው ለዩዘሩ። እዚህ ጋር መጀመሪያ ከዩዘሩ እንቀበል ኮንሶል ዶት ራይት ላይን። ከዩዘሩ ለመቀበል ያው ዲስፕሌይ ማድረግ አለብን፣ ካልሆነ ፍሬንድ ላይ አይደለም ፕሮግራማችን ማለት ነው። እዚህ ጋር ምን እንበል መሰላችሁ? ኢንተር ኤን እንበለው። ከዛ ኤን ልንቀበል ስለሆነ ለኤን ማስቀመጫ ያስፈልገናል። ኤን እኩል ይሆናል ብለን እንትናል። ከዛ ፓርስ አድርገን እንቀበል ኢንት ፓርስ። ከዛ ኮንሶል ዶት ሪድ ላይን ካፒታል ሲ ካፒታል ምናምን እሺ እንትን እንዳትሉት። አሁን ይሄ ሲ በካፒታል ነው የሚጀምር፣ ስሞል አታርጉት። እሺ ከዛ ከዩዘሩ ተቀበልኩ። ስለዚህ አሁን ፎር ሉፕ ውስጥ አስገባችኋለሁ። በስትራክቸሩ የፎር ሉፕ ይሄን ይመስላል። ያው እዛ ላይ ማየታችሁታል። በሁለት ሴሚኮለን የሚለያዩ ሁሉም ሴፓሬት የተደረጉ የሁለት ሴሚኮለን ሳረግለት ምን ይባላል? ሴፓሬት አድርገን ይሄ ምን ይባላል? ነል ፎር ሉፕ ነው ምናምን ነው የሚባል። ይሄ ምንም የሌለው ማለት ነው። ምንም የሌለው ይሄ ልክ እንደ ዋይል ነው የሚያገለግል። እዚህ ጋር አሁን ለምሳሌ ትሩ ብልበት ባለፈው ዲስፕሌይ እንዳደረገልኝ እንትንን ዝም ብሎ ዲስፕሌይ ያደርግልኛል። ኮንሶል ዶት ሪድ ላይን ብዬ የሆነ ቴክስት እንትን ብል እንትን ይልኛል ማለት ነው። ዲስፕሌይ ያደርግልኛል ይሄን ቴክስት ኢንፋይናይትሊ ልክ እንደ ዋይል ሉፕ መጠቀም ይችላል ማለት ነው ፎር ሉፕ። አሁን ግን እየሰራን ያለ ነው ሌላ ፕሮግራም ስለሆነ ያው ወደ ስራችን እንትን እንበል። ኮንትሮል ፕላስ ቪ ብለን እችን እናጥፋትና ከዛ በኋላ ምን እንበል መሰላችሁ? እዚህ ጋር ትሩ የሚለውን ኮንዲሽኑን አጥፍተን ሌላ ኮንዲሽን ነው የምናደርገው። ያ ኮንዲሽን ምንድነው የሚሆን? መጀመሪያ ኢኒሻላይዝ እናድርግ። አይን ከስንት እናስጀምራት? ከአንድ እናስጀምራት። ከዛ በኋላ አይ እስከ የት ነው የምትሄድ? እስከ ኤን ድረስ ነው የምትሄድ። እሺ ሌዘር ነው ኳልቱ ኤን። ከዛ አይ ደግሞ ምን እያለች ነው? በአንዳንድ ነው የምትጨምር። ምክንያቱም አንድንም ሁለትንም ነው የምደምር እንጂ አንድ ብዬ ሶስት አይደለም። በሁለት እንዲጨምር ሳይሆን ያደረኩት በሁለት እንዲጨምር ቢሆን ኖሮ እንደዚህ ነበር። ፕላስ እኩል ይሆናል ቱ ነበር የሚሆን። ግን አሁን እኔ አንዳንድ እንዲጨምር ነው የፈለኩኝ። ስለዚህ ፕላስ ነው የምለው። ምክንያቱም አንድንም ሁለትንም ሶስትንም ነው እንጂ አንድን ሶስትን አምስትን እያልኩ አይደለም እንዲደምርልኝ የምፈልግ ማለት ነው። ከዛ እዚህ ጋር ደግሞ ድምራቸው የሚቀመጥበት ያስፈልጋል ማለት ነው። ኢንት ሰም። ከዛ ኢኒሻላይዝ አድርጉት 0 ድንገታውን ጋርቤጅ ያስቀምጥበት። እዚህ ጋር እንትን ስንል ግራ እንዳይጋባ ሰም ብለን ሰም እኩል ይሆናል ስለምንል ፕላስ አይ ስለምንል እንደዚህ ስለምንል ጋርቤጅ ከሆነ እዚህ ጋር እንትን ይላል ግራ እንዳይጋባ ቁጥር ቢሆን የተሻለ ነው። ስለዚህ እንደዚህ እናደርገው። ለማንኛውም ጥንቃቄ ነው ኢኒሻላይዝ ማድረጉ የተሻለ ነው ባዶ ከምናደርገው። ግን ራሱ ዝም ብሎ 0 ነው አሳይን የሚያደርግለት። አሁን ጃቫ ላይ ለስትሪንግ ነልን አሳይን ያደርጋል፣ ለኢንቲጀር 0 አሳይን ያደርጋል፣ ለደብል 0.0 አሳይን ያደርጋል። ልክ እንደዛ ማለት ነው። ይሄም አሳይን ሊያደርግለት ይችላል፣ ያደርግለታል። ምክንያቱም ኢንቴሊጀንት ስለሆነ። ነገር ግን ያው ፕሪኮሽን ነው ብላችሁ ስቡት። ቀድመን 0 እንትን ብንለው አይጎዳንም ማለት ነው። እዛ
እዚህ ጋር ራይት ላይ ነው ይቅርታ፣ ቅድም ሪድ ላይ እናልኩት እንዴ፣ ምክንያቱም እንትኑ ላይ ነው የምጽፍ። ስለዚህ ከዛ ሰም ትሉታላችሁ ማለት ነው። ስለዚህ አሁን ለምሳሌ ከ1 እስከ 3 ያሉ ድምር 1 ሲደመር 2 ሲደመር 3 ስንት ይሆናል ማለት ነው? 6 ይሆናል ማለት ነው። 6ን ፕሪንት ያደርግልናል ማለት ነው። ለምሳሌ 3ን ባስገባ እዚህ ጋር ኮንሶል ዶት ሪድ ኪ እንትን ማለት አለብኝ፣ መጻፍ አለብኝ ሪድ ኪ። እሺ ከዛ በኋላ ራን እናድርገው። ስለዚህ 3ን ባስገባ 6 ትወጣለች ማለት ነው። እሺ አሁን ደግሞ ምን እናደርጋለን መሰላችሁ? እቺን እንያት እቺን ፕሮግራም እንያት። የታም ፕሮግራም ነበር? እቺን እንያት። እቺ ደግሞ ምንድነው የምታደርግ? ኮንሶል ዶት ራይት ላይን ምን ያደርጋል መሰላችሁ? ይሄ ደግሞ ኤንን እንትን ይላል። ከዛ በኋላ ኤንን ይቀበላል፣ ፓርስ ያረጋታል። ከዛ በኋላ ኤምን ይቀበላል ፓርስ አድርጎ ማለት ነው። ሪዛልት ብሎ አንድ ሰጠው። ከዛ ከ0 ጀምሮ እስከ ኤም ድረስ ነው። ከዛ ሪዛልት እኩል ይሆናል ታይምስ እኩል ይሆናል ኤን። ይሄ ምን ያደርጋል መሰላችሁ? ኤምን ያህል ጊዜ፣ ምክንያቱም እዚህ ጋር እኩል ይሆናል ስላልሆነ ከ0 ስለሚጀምር ኤምን ያህል ጊዜ ምን ያደርገዋል ማለት ነው? ኤንን እያበዛ ሪዛልት ውስጥ ይጨምራል። ማለትም ኤን ዘ ፓወር ኦፍ ኤም እስኪ አሁን ለምሳሌ ኤንን 8 ጊዜ ሊሆን ይችላል፣ ኤምን 2 ጊዜ ሊሆን ይችላል። የኤም ቫልዩ ጊዜ እንትን ያደርጋታል፣ ያባዛታል ማለት ነው። ከዛ መጨረሻ ላይ ፕሪንት የሚያደርግልን ፕሮግራም ነው የምንሰራ። እስኪችን ሞክራት። አሁን ደግሞ ይሄን እናጥፋና ሪድኪን እንትን በላት እየረሳዋ ስለሆነ ብዙ ጊዜ። እሺ አሁን የምንሰራ ደግሞ ምንድነው? ኤን ኤም እቺን ነው የምንሰራ። አሁን የምንሰራት ፕሮግራም እቺን ነው የምታደርግ። ከዛ ሁለቱንም እንቀበል። መጀመሪያ ኢንት ኤም እኩል ይሆናል ብዬ ኢንት ፓርስ ብዬ ከዛ በኋላ ኮንሶል ዶት ሪድ ላይን ከዛ እንደዚህ አድርጌ ነጥቡን እዚህ ያደርግበታለሁ። ከዛ እችን መድገም ነው የሚጠበቅብኝ። ኮንሶል ኮንትሮል ፕላስ ቪ። ከዚህ ጋር ከዩዘሩ መጠየቅ አለብን። ኮንሶል ዶት ራይት ላይን። እሺ ዩዘሩን ጠይቀው እስኪ ኢንተር ብዬ ከዛ ለሁለቱም ኮፒ ላደርጋ ስለሆነ ነው ኮንትሮል ፕላስ ሲ እንደዚህችን ኮፒ ስለማድረጋት ነው ኢንተር ብቻ ያልኳት። ኮንትሮል ፕላስ ቪ አደርገዋለሁ ማለት ነው። ከዚህ ጋር ኢንተር ኤን፣ እዚህ ጋር ደግሞ ኢንተር ኤም አልኩት። ስለዚህችን ወደ ኤን ልቀይራት። ከዛ በኋላ ከተቀበልኩ በኋላ ፎር ሉፕ እፈጥራለሁ። ሉፕ እስከ ማን ድረስ ነው የሚሄድ? ቅድም እስከ ማን ነበር የሄደ? እስከ ኤን ነበር የሄደ። አሁን ግን እስከ ኤም ድረስ ነው የሚሄድ። ይሄን እናውቃለን። የሚጀምር ከአንድ ነው። ስለዚህ ከአንድ ስለሚጀምር ኢንታይ ብዬ ቫሪያብል ፈጥሬ ከአንድ ላስነሳው። ይሄ በነገራችን ላይ አይ የሚባል ሎካል ቫሪያብል ይባላል። ኤም ግን ከላይ ስለሆነ ግሎባል ቫሪያብል ነው የሚባል። በፎር ሉፕ ውስጥ ብቻ ስለሆነ አይ ሎካል ቫሪያብል ይባላል። ከዛ አይ ለዛን ኤም አልኩት። ከአንድ ስላስጀመርኩት እኩል ይሆናል አድርገው። ከዛ አይ ፕላስ ፕላስ ትሉታላችሁ። ከዛ በኋላ ሪዛልት የሚባል ደግሞ ትፈጥራላችሁ። ውጤቱ ተባዝቶ የሚቀበጥበት ኢንቲጀር አደረኩት። ዳታ ታይፑን መጀመሪያ ኢኒሻል ቫልዩ ሰጠሁት 1። ከዛ ሪዛልት ታይምስ እኩል ይሆናል ማን ይሆናል ማለት ነው? ኤምን ያህል ኤንን ያህል ኤን እንደዚህ ታይምስ እኩል ይሆናል ማለት ነው። ከዛ እያባዛ ያስቀምጣል። ከዛ መጨረሻ ላይ ዲስፕሌይ ያደርጋለሁ። ሲ አውት ማለት የኮንሶል ሲ ፕላስ ፕላስ ለምጀነው ኮንሶል ዶት ራይት ላይን ብዬ ከዛ እዚህ ጋር ምን እላለሁ ማለት ነው? እዚህ ጋር ኤን ዘ ፓወር ኦፍ ኤም ብዬ ፕላስ ብዬ እዚህ ጋር ሪዛልትን ዲስፕሌይ ያደርጋለሁ ማለት ነው።
የረሳነው ነገር እዚህ ጋር ኮንሶሌትድ ላይን ማለት አለብን። ሪድ ኪ ኮንሶሌት ሪድ እንደዚህ ማለት እንችላለን መሰለኝ። ከዛ ራን እናድርገው እስኪ። ለምሳሌ ኤን 2ን አስገባት 3 ስለዚህ 2 ሲባዛ 8 ነው መውጣት ያለበት። ኤን ዘ ፓወር ኦፍ ኤም አይ 8 ሆነ ማለት ነው። ስለዚህ ፎር ሉፕ በቀላሉ ይሄን ይመስላል። ስለደመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት፣ ሰብስክራይብ ማድረጉ እንዳትረሱ። የደወሏን ምልክት ተጫኗት፣ አዳዲስ ቪዲዮ ስለቀን እንዲያሳውቃችሁ። ሰላሙን